ካልጋው ውረጂና ተቀመጭ ከወንበር አንቺ ባገር ካለሽ እኛም አንቸገር በሐምሌ በነሃሴ ይታጨዳል ከሴ አንቺ አይደለሽም ወይ የአገሩ እንደራሴ አረ ውጪ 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 አደባባይ ግርማ ሞገስ አለሽ ከትከሻሽ ላይ ገና ከልጅነት መርቆህ አባትህ እስከ ዶሮ ጩኸት የዘለቀ ራትህ አረ ምን በድልህ ለምን ይቀናሉ የድል እንጀራ ነው የምትበላው ሁሉ ድሮ ድሮ ባንድ ወቅት ከወፎች የማለዳ ድምጽ ቀድሞ የሚቀሰቅሰን አንድ ውብና ተስረቅራቂ ድምጽ ነበር አቤት ድምጽ አቤት ውዳሴ ሲችሉበት እኮ ሃሚናዎች ወይንም አሚናዎች በርግጥ ይህ መጠሪያ ለሁላችንም የተለመደ ላይሆን ይችላል ላሊበላ ይሏቸዋል በአብዛኛው የሸዋ አካባቢ ጋር ልብ ልንል የሚገባን ላሊበላ የሚለው ሲያሜ ለሃሚናዎቹ ወይንም ላሚናዎቹ መሰጠት የተጀመረው ከ20ኛው መቶ ክፍለ ዘመን አጋማሽ ጀምሮ ነው። ይህም ንጉሱ ቅዱስ ላሊበላ ለሃሚናዎች ከነበረው ሐዘኔታና ፍቅር የተነሳ የተለያየ ምጽዋትን ያደርግ ከነበረበት ታሪክ ጋር ቢያያዝም ይህንን መጠሪያ የሚጠቀሙ ሰዎች ግን ለመጠሪያው ከሚሰጡት ትርጉም አንጻር አግባብነት ያለው ሆኖ አይታይም። እኛም ለዚህ ጽሑፍ የዘለፋ ሲያሜ ያልመሰለንን ሃሚና የተሰኘውን ሲያሜ መርጠናል። የመጠሪያቸው ጉራማይሌ በዚያ ያበቃ። አባ ውዴ በወሎ፣ አባ ጎንዳ፣ አባ ይረባ የመሳሰሉትም በተለያየ ቦታ የሚሰጣቸው ሲያሜ ነው። ሃሚናዎች በዋነኝነት በአማራና ትግራይ ክልል እንዲሁም በአንዳንድ የኦሮሚያ ክልል አካባቢዎች የሚገኙ ስማቸው ከስጋ ደዌ በሽታ ጋር ተያይዞ የሚነሳና በመረዋ ድምጻቸው ያዜሙ በልመና የሚተዳደሩ ማህበረሰብ ናቸው። የተወሰኑ የሃሚና ማህበረሰብ አባላት በኤርትራ ጭምር እንደሚገኙም ይነገራል። እነኚህ በተወሰነ አካባቢ ይኖሩ የነበሩ የሃሚና ማህበረሰብ አባላት ዘመናዊ የስጋ ደዌ ሕክምና በኢትዮጵያ ከመጀመሩ ጋር ተያይዞ ወደ ተለያዩ የአገሪቱ ክፍሎች ተንቀሳቅሰው ኑሯቸውን መስርተዋል። በዚህም ሳቢያ ዛሬ በደቡብና በምስራቅ የአገሪቱ ክፍሎች የሃሚና ማህበረሰብ አባላትን ማግኘት የተለመደ ሆኗል። ሃሚናዎቹ እያዜሙ መለመንን እንደ ውርስ ግዴታቸው ተቀብለውታል። ያም ሆኖ ግን ለልመና ሲሰማሩ ማንነታቸው እንዲለይ ስለማይፈቅዱ ፊታቸውን በሸማ ሸፍነው ወፍጭጭ ሳይል ነው የልመና ዜማቸውን በየሰው ደጃፍ እየዞሩ የሚያወርዱት። በሌሊት ከእጽዋቱ የሚወጣው ጭጋግና የሚጮሁት ውሾች ትንፋሽም ስጋ ደዌን ከሚያመጣው ክፉ መንፈስ ይጋረደናል ብለው ያምናሉ ሃሚናዎች። እነዚህ ማህበረሰቦች ለሊት በዛ ብርድና ቁር እየዞሩ ከውሻ ጋር እየተፋጠጡ ካለመኑ በስጋ ደዌ በሽታ እንጠቃለን ብለው ያምናሉ። ስለዚህ ላንድ ሃሚና ቢያንስ በአመት አንዴ ይህንን ልማድ መፈጸም የውዴታ ግዴታ ነው። ካልሆነ ግን እዳ አለበት። ሲወርድ ሲዋረድ የመጣ የዘርዳ እሱም ከዘር የተቀበለው እዳ ለልጁ ለልጅ ልጁ ያወርሳል። እንዲህ ነው የሃሚናዎች ህይወት። ሃሚና ደጁ የቆመ የቤቱ ባለቤት ያለውን ይመጸውታል። ለሃሚና ልመና ጆሮ መንሳትና ሳይመጸውቱ መቅረት በሃሚናዎች ያስረግማል ስለሚባልና እርግማናቸው ይደርሳል ተብሎ ስለሚፈራ ሁሉም ካለው ላይ ቆርሶ አካፍሎ ምርቃቱን ያፈሳል። እንደ እርግማናቸው ሁሉ የሃሚናዎች ምርቃት ከመሬት ጠብ አይልም ተብሎ ይታመናል። እግዚአብሔር ይስጥልን፣ ተባረክልን፣ ውለሽ ግቢልን፣ ውሎ ለመግባት ሰርቶ ለመብላት አይንፈግብን፣ የጌታን መንገድ የጽድቅን መንገድ ይስጥልን፣ ዓመት ዓመቱን ያድርስልን፣ ውለሽ ግቢልን፣ ገበያውን ጥጋብ፣ አገሩን አማን ያደርግልን፣ የልጆችሽን አበባ ያሳይሽ።
ማህበረሰቡ ለስጋ ደዌ ከነበረው የተዛባ አመለካከት የተነሳ ሃሚናዎች ለረጅም ዘመናት ሲያገላቸው ኖሯል። ሃሚናዎችም ከተቀረው ማህበረሰብ የደረሰባቸው መገለል ከመቃወም ይልቅ በራሳቸው ተገለው መኖርን የመረጡት ይመስላሉ። ከሌሎች አይጋቡም አይዋለዱም። ሃሚናዎች ጋብቻቸውን የሚያደርጉት ለትዝጋር በተደገሰ ድግስ እንጂ የተለየ የሰርግ ድግስ አያዘጋጁ። ለአርባ ወይንም ለሰማንያ ተስካር መታሰቢያ በተዘጋጀ ድግስ ለጋብቻ የተፈቃቀዱ ጥንዶች ይፈጣጠማሉ። ይሄው ነው፣ ሃሚናዎች ጋር ሰርግ ብሎ ነገር የለም። ውድ የሰዋሰው ቤተሰቦች የዩቲዩብ እና የቴሌግራም ቻናሎቻችንን በመቀላቀል እንዲሁም የፌስቡክ ገጻችንን በመወዳጀት ተመሳሳይ ይዘት ያላቸውን ቪዲዮዎችና ጽሁፎችን ይከታተሉ። ከwww.sawaso.com ወይም ከጉግል ፕሌይ እና ከአፕ ስቶር መተግበሪያዎችን በማውረድ ሁሉንም የሰዋሶ ጽሁፎች ያገኙ ወይም የራስዎትን ጽሁፎች ለሌሎች ያጋሩ። ቤተሰብ ይሁኑ። እናመሰግናለን።